ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላም እና ጸጋ ይብዛላችሁ ብያለሁ። ዛሬ በሌላ ቪዲዮ መጥቻለሁ። እጅግ አስተማሪ የሆነ ቪዲዮ ነው ይዤ የመጣው። ስለ ፕሮጀሪያ የሚባል በሽታ ምን ያህል እንደምታውቁ ወይም ደግሞ ያወቅኩትን ያክል ላካፍላችሁ ነው ይዤ የመጣሁት። እጅግ በጣም የሚያሳዝን ነው። ከዚህ በፊትም አይቼው አላቅም ነበረ። ለምን እንደዚህ እንደሚከሰት አላቅም የነበረ። በጣም እያነበብኩኝ ነበር። ካነበብኩት ላካፍላችሁ ብዬ ነው ይዤ የመጣሁት። ተወዱታላችሁ፣ ትጠነቀቃላችሁም። ከዛ ወይም ደግሞ ለነገሮቹ አዲስ እንዳትሆኑ ነው፣ ለእናንተው እንድታውቁት ነው ይዤላችሁ የመጣሁት። እንድትከታተሉኝ በአክብሮት ጠይቃለሁ። የቻናል ቤተሰብ ካልሆናችሁ፣ ለመጀመሪያ ጊዜ ቪዲዮን እያያችሁ ከሆነ ደግሞ ላይክ፣ ሰብስክራይብ እና ኮሜንት በማድረግ የቻናል ቤተሰብ እንድትሆኑ በድጋሚ በአክብሮት ጠይቃችኋለሁ። እንግዲህ በሌላ ስሙ ኤችቢኤስ በመባል የሚታወቀው የአንድ ልጅ ሰውነት በፍጥነት እንዲያረጅ የሚያደርገው የዘር ውርስ ነው። ይህ ፕሮጀሪያ የሚባል ሰዎችን ያለ እድሜያቸው እንዲያረጁ የሚያደርግ ሌላ ገና ልክ እንደተወለዱ በቃ ያረጁ ሰዎች እንዲመስሉ የሚያደርጋቸው፣ ፊታቸው ይሸበሸባል፣ እስኪናቸውም ይሸበሸባል። ልክ ያረጁ ነው የሚመስሉት እና በፍጥነት እንዲያረጁ የሚያደርገው የዘር ውርስ ነው። አብዛኛዎቹ ይህ በሽታ ያለባቸው ህጻናት ከ13 ዓመት በላይ በህይወት መቆየት አይችሉም። ከፍተኛው እድሜያቸው 13 ዓመት ነው። ከዛ በላይ አይቆዩም። ያው በ13 ዓመት በታች ነው የሚሞቱት ማለት ነው። በሽታው በሁለቱም ጾታዎች እና በሁሉም ዘር እኩል ያጠቃል። ሴትም ወንድንም ነው የሚያጠቃው። የሴትም የወንድም ዘር አይለይም እና ዘርም አይለይም፣ እድሜም አይለይም፣ ወይም ደግሞ ጾታም አይለይም ማለት ነው። በዓለም ዙሪያ ከ4 ሚሊዮን ህጻናት ውስጥ አንድ ሰው በዚህ በሽታ ይጠቃል ተብሎ ነው የሚገመተው። በሰው አፈጣጠር ወቅት በአንድ ትክክለኛ ሴል ውስጥ አንድ ስህተት ያልተለመደ ፕሮቲን እንዲፈጠር ያደርገዋል። ሴሎቹም ፕሮጀሪን ተብሎ የሚጠራውን ይህ ፕሮቲን ሲጠቀሙ በቀላሉ ይበሰብሳሉ። የፕሮጀሪያ ህጻናት በሚኖርባቸው በርካታ ሴሎች ውስጥ ፕሮጀሪን ከእድሜያቸው ፈጥነው በአስቸኳይ እንዲያድጉ ያደርጋቸዋል ማለት ነው። ያለ ይህ ፕሮቲን ሲፈጠር ልጆቹ ወይም ገና በሆድ እያሉ በእርግዝና ወቅት እያሉ ቶሎ ይበሰብስና ልክ እንደተወለዱ ደግሞ ቶሎ እንዲያድጉ ወይም ደግሞ ቶሎ ያለ እድሜያቸው እንዲያረጁ ያደርጋቸዋል ማለት ነው። ከፕሮጀሪያ ጋር የሚኖሩ ህጻናት ቶሎ ነው የሚያረጁት። ከ50 ዓመት በላይ ሊይዙን ይችላሉ። ከ50 ዓመት በላይ ያሉ ሰዎችም ሊያዙ ይችላሉ ማለት ነው። በሚባሉ በሽታዎች ሊያዙ ይችላሉ። እንደ የአጥንት መሳሳት፣ የደም ስሮች በሽታ፣ የልብ በሽታ፣ የኩላሊት በሽታን ጨምሮ በተለያዩ በሽታዎች ይጠቃሉ። የፕሮጀሪያ ህመም ያለባቸው ህጻናት ብዙውን ጊዜ ከልብ ድካም ወይም በኩላሊት በሽታ ይሞታሉ። በዚህ በሽታ የተጠቁ ልጆችን የማሰብ ችሎታ ወይም የአእምሮ እድገታቸው አይጎዳም። ችግሩ ያለበት ልጅ ከሌሎች ልጆች ይልቅ በተለያዩ በሽታዎች የመያዝ እድሉ ከፍተኛ ነው ማለት ነው። ይህ ኢሚኖ ሲስተም የሚባል ብዙ አቅም የላቸውም። በሽታ ቀድሞ የመያዝ ወይም ምንም ላይክ ኖርማል ስላልሆነ ያለው ነገር በበሽታ ቀድሞ የመያዝ አቅም ቀድሞ ነው የሚያዙት እና ቶሎም የመሞት በኩላሊት በሽታ ይጠቃሉ። በልብ ህመም ቶሎ ይጠቃሉ፣ ወይም ደግሞ የጨጓራን በሽታ ቢሆን የአጥንት መሳሳት፣ የደም ስሮችም እንደዚህ ስታቸው መልካቸው በግንባራቸው ስር የደም ስራቸው እንዴት ተወጣጥሮ ነው የሚታየው እና ልክ እንደዛ ሆኖ ነው ያለ እድሜያቸው ከፍተኛ እድሜያቸው 13 ዓመት ነው ማለት ነው። ምልክቶቹን ስናይ ምን አይነት ምልክቶች ነው ያላቸው? አብዛኛዎቹ ልጆች በሚወለዱበት ወቅት ጤናኛ ይመስላሉ። ነገር ግን በመጀመሪያ ዓመታቸው ውስጥ የበሽታ ምልክት ማሳየት ይጀምራሉ። ፕሮጀሪያ ያለባቸው ህጻናት እድገታቸው በጣም ውስን ነው። እንዲሁም ክብደት አይጨምሩም ማለት ነው። ምንም አይወፍሩም፣ አያድጉም። ልክ ህጻናት ሆኖ ገና ሲወለዱ ጤነኛ ነው የሚመስሉት። ከተወለዱ ከአንድ ዓመት ጀምሮ ግን አያድጉም፣ አይወፍሩም። ልክ እንደዚህ አይነት ምልክት ነው ያላቸው። የአካል አቀማመጣቸውም የሚመለከቱትን ይመስላል የሚከተሉትን ይመስላል። ትልቅ ጭንቅላት አላቸው። ትላልቅ አይኖች አሏቸው። ትንሽ ዝቅተኛ አገጭ አላቸው። በጣም ትንሽ የሆነች አገጭ ነው ያላቸው። ከጫፍ ቀጠን ያለ ቀጭን አፍንጫ አላቸው። አፍንጫቸው እጅግ በጣም ቀጭንና ሾጠጥ ያለ ነው። ትላልቅ ጆሮዎች አላቸው። የሰውነታቸው ደም ስሮች በግልጽ ይታያሉ። የሰውነታቸው የደም ስሮች በግልጽ በግንባራቸው ተወጣጥሮ ነው የሚታዩት። ሰውነታቸው የቅባትና የጡንቻ ማጣት ይኖራቸዋል።
ጸጉር መርገፍ የአይን ሽባሽብትና ቅንድብን ጨምሮ የመርገፍ ነገር አለ። ጸጉር አይኖራቸውም ሙሉ በቃ ሙሉ መላጣዎች ናቸው ማለት ነው። ህክምናዎቹስ ምን ይላሉ? ሶስተኛው ነገር ህክምና እንዴት ነው ማግኘት የሚችሉት የሚለው። አሁን ባለንበት ጊዜ ለፕሮስቴሪያ በሽታ መድኃኒት አልተገኘለትም። ነገር ግን ተመራማሪዎች አንዱን ለካንሰር ህመም መድኃኒት የሆነውን በመጠቀም ኤፍቲአይ ወይም ይህ ፍራስትሬስ የሚባለውን የተጎዱ ህዋሶችን ሊያስተካክሉ ይችላሉ ብለው ያስባሉ። መድኃኒቶች ብዙውን ጊዜ የበሽታው ምልክቶች ሊያዘገዩ ይችላሉ። መድኃኒት የልጆ ሐኪም መድኃኒቶች ሊያዝዙ ይችላሉ። ዝቅተኛ የኮሌስትሮል መጠን እንዲኖረው ወይም የደም መፍሰስን ለመከላከል አነስተኛ መጠን ያለው በየቀኑ የሚወሰድ አስፕሪን የልብ ህመምን ለመከላከል ይረዳል። የእድገት ሆርሞኖች ይሰጣሉ። ቁመት እና ክብደት ለመገንባት ይረዳሉ። የሰውነት እንቅስቃሴ ወይም ቴራፒ ወይም ህመም ለልጆ ጠንካራ የማይተጣጠፍ መገጣጠሚያ እንዲኖረው ይረዳዋል ማለት ነው። ቢኮዝ ላይክ አጥንቱ ስለማይጠነክር ቀዶ ጥገና የአንዳንድ ልጆችን የልብ ህመምን ለማዘግየት ለመቀነስ የልብ ቀዶ ጥገና ይደረግላቸዋል። ቢኮዝ በበሽታው እያሉ በሽታው ጋር ሲኖሩ ልባቸውን ቶሎ የመጠቃት እድል ነው ያላቸው። አጥንታቸው ልፍስፍስ ነው የሚሆነው፣ ጠንካራ አይደለም። ክብደታቸውም አይጨምርም። ምግብ ሰውነታቸው ቁመታቸውም ስለማይጨምር የሰውነት እንቅስቃሴ ቴራፒ ወይም ቴራፒ ያስፈልጋቸዋል። የህመማቸውን የልብ ህመማቸውን ለመቀነስ ቀዶ ጥገና ያስፈልጋቸዋል። ይሄ አስፕሪን የሚባለው መድኃኒት ደግሞ ምንድን ነው? ለሰዎችን የደም መፍሰስን ወይም አነስተኛ መጠን እንዲኖረው ይረዳል ማለት ነው። የእድገት ሆርሞኖችን ይሰጣል። ቁመትና ክብደትም እንዲጨምሩ ያደርጋቸዋል ማለት ነው የአስፕሪን የሚባለው። ሌላ በቤት ውስጥ የምናደርጋቸው በፕሮጀሪያ በሽታ የተያዙ ልጆች የሰውነታቸው የውሃ መጠን በጣም ስለሚቀንስ ስለሆነም ብዙ ውሃ መጠጣት አለባቸው ማለት ነው። እነዚህ ፕሮጀሪያ የያዛቸው ሰዎች ሰውነታቸው በራሱ የውሃ መጠናቸው ስለሚቀንስ ቤት ውስጥ በጣም ከኖርማል ሰው በተለየ ወይም ከኖርማል ሰው በእጥፍ የሆነ ውሃ መጠጣት አለባቸው፣ ማግኘት አለባቸው ማለት ነው። ምግቦችን በየሰዓቱ እንዲበሉ ማበረታታት አለበት። ልጆ ንቁ ሆኖ እንዲንቀሳቀስም ማበረታታት ያስፈልጋል። ቢኮዝ የአጥንቱ መሰባስ መሸማቀቅ ወይም ደግሞ ይሄ የሰውነታችን የስኪናችን መሰብሰብ ስለሚኖር ንቁ ሆኖ እንዲንቀሳቀስ ወይም ደግሞ ቴራፒ እንዲያደርግ ማበረታታት ያስፈልጋል ማለት ነው። እንግዲህ ውድ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። እጅግ እንደምትወዱት ተስፋ አደርጋለሁ። ጠቃሚ መረጃ ነው። ብዙ ስለዚህ በሽታ እንግዲህ አይዲያውም አልነበረንም፣ ወይም ብዙ ጊዜ ምንድን ነው ብለን ነው የምንጠይቀው እንጂ እንደዚህ ገባ ብለን አንብበን አናውቅም። እንደዚህ አይነት በሽታ የማደግ ችግር ያለባቸውን ልጆች ስናይ በተፈጥሮ ነው ወይም ለምንድን ነው የሚለውን ነገር ይህን ቪዲዮ በማየት መረዳት ይችላሉ። ስላደመጣችሁኝ እጅግ ነው የማመሰግነው። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻናሌን ላይክ፣ ሰብስክራይብ እና ኮሜንት በማድረግ የቻናሌ ቤተሰብ እንድትሆኑ በአክብሮት በድጋሚ ጠይቃለሁ። ሰላም ሁኑልኝ። ባባይ